Compass, guiding safe migration. እዚ ምንም ስራ የለና አንነበረኝ በቃ ሸቀጣም ምናምን ንግድ ምናምን አልሰራሁም ስራ ሲያጣ ተመልሼ እዛ ቦታ ምቀየረልኛል ሄጄ በቃ ሳውዲ አረቢያ ከገባን ያው ስራ ቦታ ሄደረሰን ከዛ ስራ ብዛት አለ እና ቤት ገጥመኛ ሊሰራልው ብዬ ሲሄድ እዛም ቶሎ ነው መጣሁት አልቆየሁም እዛ ተመላሽና ወጣት ተፈልጓል በማለት ነው ማረጥ መጀመሪያ በቃ ስልጠና ወስተን ነበር ከዛ በቃ ካፍቱን ጋስቶ ሲያመጣን በጣም ደስ ብሎናል በጣም ደስ ብሎን በቃ ኮንስራ አግኝቻለሁ ብዬ በራሴ ውስጥ በጣም ደስታ ሆኛለሁ ትኩረት ይህንን ሰርቼ መለወጥ ለውጣማ መሆንን አወቅኩ ከሰራው ለውጣማ መሆንን አወቅኩ ምግቡ በሰዓት ሰዓት ነው የሚሰጠው ለውጥ አለ ያ የሌለነው ነገር ያ እናገኛለን ያ ሊኖረውም አንዳንዱ ሊኖረውም ይችላል የሌለውም አለ ያለው ባለው ምን ፈጭን ምናምን ተጠቀም ሊሉ ይችላሉ ያላቸው ማለት ነው ስራ ከፈጠሩት ግን ያው ተመልሼ ሄዳለሁ ብሎ ምናምን ሐሳብ ይላቸው ካንዘውም ስናገኝ ያው ትርፋማ ነገር ማግዛት ነው እንጂ ገስተን ያው አትርፋን አሁን አብቃን ባግባቡ እንትን አርገን መለወጥ ነው እንጂ